ሰላም ሰላም ብያለሁ፣ የዩቲዩብ ተከታታዮቼ በሙሉ። ለዛሬ ከልጆቻችን ትልልቆቹ አይደሉም፣ ከህፃናቱ ከሚጠቀሟቸው ሎሽኖች እኛም እንጠቀም። ምክንያቱም የኛ በእኛ እድሜ በእኛ በትልልቅ ሰው ልክ የሚሰራው ከጥቅሙ ይልቅ አሁን ጉዳቱ እየበዛ ነው። ውስጡ የሚሰሩባቸው ኬሚካሎች ኃይለኛ ስለሆኑ ቆዳችን በየጊዜው ዛሬ ይሄኛው ተስማማኝ፣ አይ ደግሞ ከሳምንት በኋላ ያኛው አልተስማማኝም እያል በየጊዜው መቀያየር ነው። ምናልባት ለልጆቹ የሚጨመረው የኬሚካል ኃይልና የእኛ የሚጨመረው የኬሚካል ኃይል በጣም ልዩነት ይኖረዋል። ትልቆቹ የምንገዛቸው ለሰውነታችን ብለን የምንገዛቸው ዘይቶች ወይም የሎሽን አይነቶች ውስጣቸው ስናነብ፣ ከጀርባ ያለውን ስናነብ፣ እዚህኛው ላይ ያለውን ስናነብ ከፍተኛ ልዩነት አለው። ሁለተኛ ልጆቹ ቆዳቸው በእኛ ልክ ቢሰራ እንደሚጎዱ ስለሚታወቅ ያኛው ኬሚካል አይገባበትም ማለት ነው። ስለዚህ ከልጆቻችን ጋር ሼር እናደርጋለን። እኔ ዛሬ እነዚህን ቤቢ ኦይል እና ቤቢ ሎሽን ይዣለሁኝ። ቤቢ ኦይሉን ለምን ለምን እንጠቀምበታለን? ቤቢ ኦይል ብንጠቀም ደግሞ የምንጎዳው ነገር ብዙም ነገር የለም። እነዚህን በተለያየ ነገር እየሰራን እንሞክርና እንያቸው። ቤቢ ኦይሉን እጄን በሙሉ እቀባዋለሁ፣ ፊቴንም እቀባለሁ። በይበልጥ ቀን ተቀብቼ አልሄድም፣ ማታ እቀባዋለሁ። ማታ ተቀብቼ አድሬ ጠዋት በሳሙና ሙልጭ አድርጌ ታጠብና ቆዳዬን በጣም ነው ያሳምረልኝ። ያው የተጠቀሙ ሰዎች ስላየውኝ እኔ ምንድን ነው ያኛውን ከምገዛ እስቲ ልጠቀም ብዬ ይሄ አሁን ሁለተኛ ነው ስገዛ። ዘይቱ በጣም በጣም አሪፍ ነው። ለእጃችን ለፊታችን በደንብ ተቀባብተን ብንሄድ አሪፍ ነው ማለት ነው። ይህንን በቃ ጠቅላላ ሰውነታችንን ማታ በደንብ ቅብት አድርገን ትንሽ ሰዓት በጊዜ ስንመጣ ተቀባብተን ከሁለት ሰዓት ከአንድ ሰዓት በኋላ መታጠብ እንችላለን። በደንብ ነው የሚያምረው። ብዙ ኬሚካል የለውም ላያችን ላይ እንደ ሌሎቹ እንደዛኛዎቹ ሎሽን ዝም ብሎ የልግድ የሚል ነገር የለውም። ራሱ እንዲህ ስንለው እንኳን በጣም በጣም ቀላል ነው። ስለዚህ ቤቢ ኦይል ከልጆቻችን ጋር እየተካፈልን መጠቀም እንችላለን ማለት ነው። እኔ ፊቴንም እቀባዋለሁ። ፊቴንም ማታ እንደዚህ ቅብት ብዬ ትንሽ ቆይና ትጥብጥብ ብለዋለሁ ማለት ነው። ለፊትም ለሁሉም ነገር ለእጃችንም ሁለተኛ ራሱ ሜካፕ ከተጠቀምን በኋላ ለሜካፑም ማጽጃ በጣም አሪፍ ነው። በሌላ የሜካፕ ማጽጃዎቹ ጠንካራ በኋላ ከተጸዳ በኋላ እንኳን ቆዳችን መልሶ ድርቅ ማለት ባህሪ ያለው፣ ያ እንዳይሆን በዚህኛው ሜካፑንም ሁሉንም ነገር ማጥፋት እና መጠቀም እንችላለን። እሱን ደግሞ እያጠፋን እኔ የእርሳሱን እንኩል እዚሁ ጋር አድርገው እኩላችን የምንጠቀመው
ይሄን ለፊታችን አይደለ? ይሄ ደግሞ ለኩል የምንጠቀመው ነው። እዚህ ጋ ይህንን ሌላ ጊዜ ቢሆን ሜካፕ ማጽጃውን ፈልገን ነው የምንጠቀመው። ይህንን የተቀባነውን ሜካፕ የተቀባነውን ላይናችን የተኳኳልንበትን እና ለከንፈራችን የተጠቀምንበትን ሊፕስቲኩንም ኩሉንም እና ሜካፑንም እንደገና በፈለግ ነው። እኔ ያኛው ለጊዜ ዛሬ እጄ ላይ ስለሌለ በዚህ ዘይቱን እዚህ ላይ አፈስና እዚህ ጋር ያለው ነገር ለማጽዳት ሞክራለሁ ማለት ነው። አሁን ለቋል። እንደሌላ ሜካፕ መጥረጊያ ያኛው ሜካፑም ልክ እንደ ሌላዎቹ ኃይለኛ የኬሚካል ነው። ይህንም ጨርቃችንን ወይም የሜካፕ መጠራረጊያውን በደንብ እያራስን እንደዚህ ማንሳት ይቻላል ማለት ነው። ከዛ የምንፈልገውን ያህል ጠብ አድርገን ዘይቱን ፊታችንም ላይ ይሁን የተጠቀምነው ነገር ላይ መቀባት። የህፃናት ነው፣ ኬሚካል አይጎዳንም። ከዛ እንደዚህ አድርገን ከተቀባባን በኋላ ከነ ዘይታችን ወደ መኝታችን እንዳንሄድ ትንሽ ቆይተን መታጠብ እንችላለን። እንደገና ይሄንኑ ቤቢ ኦይል ይህንኑ ቤቢ ኦይል ትንሽ ስኳር እና ይሄንን አድርገን በእቃ ላይ ብጥብጥ ካረግን በኋላ ለከንፈራችን ድርቀት ምናምን ለሚያመጣ ቅብጥ ማድረግ ይቻላል። ቤቢ ኦይል ለሁሉም ነገር፣ ለልጆቹም ለእኛም ብዙ ሽታ የለውም። ደግሞ እንታጠባለን። መታጠብ የግድ ነው። ግን እንደዚህ ስናሸው እጃችን ላይ ያለውን መለስለስ ልነግራችሁ አልችልም። እያንዳንዱ ሰው ተጠቅሞ ሊሆን ይችላል። እኔ የሚያየሁትን ላካፍላችሁ ብዬ ነው እንጂ እንደዚህ መጠቀም በደንብ ይሄኛው ገላችን ላይ ራሱ ወዙ ችፍ ያላለ ወይም ምናምን ያላለ ነገር ነው። በቃ የሚያምር እንደዚህም ደግሞ ለሜካፕ መጥረጊያ አሪፍ ነው ማለት ነው። ሌላው ይሄኛው ይሄንንም አንዳንድ ጊዜ እኔ እጄን እንደ ማንኛውም ሎሽን ቅብጥብጥ ትለዋለሁኝ። ይሄኛውን ግን የተጠቀምኩት በራሴ እንትን ነው፣ በራሴ በሞከር ነው። ይሄንን ክሬም እርድ ለፊታችን አሪፍ ነው። እርድ በፊት ስንጠቀም በተለያየ መልኩ እንጠቀማለን። የምንጠቀመውን እርዱን በሌላ መልኩ ስንጠቀም ሙዝ አርገን፣ እርጎ አርገን፣ ማር አርገን፣ ልውስ አርገን ፊታችንን ስንቀባ ፊታችንን በጣም ነው የሚያሳምረው። ይሄኛው አሁን ግን እኔ በዚህኛው ሞክሬዋለሁ፣ በቤቢ ክሬሙ ሞክሬዋለሁኝ፣ በቤቢ ሎሽኑ ሞክሬዋለሁኝ። ይሄን ፊት በጣም ነው የሚያሳምረው። ልክ እንዳልኳችሁ ነው። የቤቢ ሎሽኑ ኃይለኛ ኬሚካል ምናምን ስለሌለው ወዙ ሰውነታችን ላይ ከነ ዘይቱ አድርጎ ነው የሚያስቀረው። በጣም የሚያምር እንደገና ደግሞ ልስልስ የሚል ቆዳ ነው የሚኖረም ማለት ነው። ስለዚህ ይሄንንም ቅብት ሎሽኑን እሱ ላይ አደርግና
እርዱኝ። አገር ቤት ግን ይሄንኑ አይቻለሁኝ። የሶማሌዎች ፊታቸውን የእነሱን እርድ ሌላ ይሁን አይሁን አላውቅም እንጂ እርድ ሲቀቡ ለፊታቸው በቤቢ ሎሽን ነው፣ በዚህኛው ነው የሚቀቡት። እና እያንዳንዱ የሶማሌ ፊት በጣም ነው የሚያምረው። ግን ተቀቡትም አልተቀቡትም እኛም እዚህ ስላገኘ ነው መሞከር። እንደዚህ አድርገን ፊታችን ላይ ያኛውን በሙዙ በማሩ ስንጠቀመው ስንታጠበው ፊታችን ደረቅ ይላል፣ መልሶ ቅባት ይፈልጋል። ይሄ ግን ከተቀባን በኋላ ስንታጠበው ፊታችን ላይ ሞይስቸር የሚያደርገው ክሬሙ ሎሽኑ ነው መሰለኝና እንዲህ አድርገን ፊታችንን መቀባት። ምንም የሚያስፈራ ነገር የለም። የልጆች ሎሽን የምንበላው እርድ ላይ ጨምረን መጠቀም ማለት ነው። ይሄ ፊታችንን ስንቀባው በጣም አሪፍ ነው። ደግሞ ወደ ሰውነታችን ሲቀባ የኛው የሙዙ የማሩ ቶሎ ፊታችን ላይ ወዲያ ወዲህ የሚያስቸግር ነገር አለው። ይሄ ግን በቃ እንዳለ ይህን ባልቀባ የፊቴ ቆዳ እና የፊጄ ቆዳ አንድ ነው ብዬ ነው። ይህንን እንዲያርገን 5 ደቂቃ 10 ደቂቃ በኋላ ትጥብ ማለት በማግስቱ በቃ ከእርዱ ከለር ወደ ሰውነታችን ላይ የሚወስደው የሆነ አንድ ከለር ወደ ቆዳችን ላይ ውበት ይሰጠዋል። እንዲያርገን በቃ የልጆቹን ኬሚካል የልጆቹን መዋቢያ እኛ ልንካፈል ነው ማለት ነው። ፊታችን ሙሉ ነው ይሄንን ቅብት ማድረግ። ከዛ 5 እና 10 ደቂቃ ከዛ በላይም እስከዛ በላይም ሳይሆን ፊታችን ላይ እያለ ፊታችን ላይ መምጠጥ መድረቅ ሲጀምር ያኔ ደግሞ መልሰን ጥምልምል እያለ የሚነሳ ባህሪ ያለው ጥምልምል ይላል። ትንሽ መጠጥ ሲል ስንአሸው እየተጥመለመለ የሚወድቅ ነገር አለው። ያ የደረቁ አላስፈላጊ የሆነ የሞተ ስኪን ከላያችን ላይ ዝም ብሎ ቆዳችን እንዲታደስልን ማለት ነው። ከላይ የማይፈለግ ዴድ ስኪን ካለ ያነሰዋል ማለት ነው። እንደዚህ ትመለመላል። ትንሽ ስንቆይ ራሱ በራሱ ጊዜ እየሰበሰበ ነው የሚወድቀው። 10 ደቂቃ 15 ደቂቃ ብቻ ፊታችን ላይ የመድረቅ ስሜት ሲመጣብን ብናረገው ብናጸዳው እንደዚህ አድርገን እንጠቀም። እርዱን በቤቢ ሎሽኑ ቤቢ ኦይል ደግሞ ለፊታችን ለእጃችን መጠቀም ይቻላል። እንደገና ደግሞ ሜካፕ ለማጽጃ ያኛውን የሜካፕ ተነከረውን ጥጡን ኬሚካል ያለውን ገዝተን ከምንጠቀም ይሄንን በምንጠቀመው ነገር ላይ
ፈሰስ አርገን ጥርግ አርገን ከፊታችን ላይ ማንሳት ይቻላል። ካነሳን በኋላ የቀረው ቆዳችን ለትንሽ ቆይተን ተቀብተን ፊታችንን ብናጸዳዳ የማይጎዳ የፊት ሎሽን ማለት ነው። ስላያችሁልኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት አድርጉልኝ። ቤቢ ኦይል